ጤና ይስጥልኝ ተመልካቾቼ ዛሬ ይዤላችሁ የቀረብኩት ምርጥ ምስር በስጋ ወጥ ነው እንደምትወዱት እርግጠኛ ነኝ አሁን ወደ አሰራሩ እንሄዳለን ወጡን ለማዘጋጀት የሚያስፈልገን ሽንኩርት ነጭ ሽንኩርት ዝንጅብል ስጋ ምስር ዘይት ቂቤ በርበሬ መከለሻና ጨው ናቸው በጋለ ድስት ላይ ሽንኩርቱን አደርግና ውሃውን መጥቶ እስኪጨርስ ድረስ አበስለዋለሁ ሽንኩርቱ በራሱ ውሃ እንደዚህ ብስል ካለ በኋላ ያዘጋጀነውን ነጭ ሽንኩርትና ዝንጅብሉን እናስገባና አብረን እናቁላለዋለን አሁን ደግሞ ዘይቱን አስገባና አብሬ ጠብሰዋለሁ ሽንኩርቱን ከዘይቱ ጋር በደንብ ካቁላላን በኋላ ስጋውን እናስገባና አብረን እናበስለዋለን ስጋው ከሽንኩርቱ ጋር እንደዚህ ጥብስ ብሎ ከበሰለልን በኋላ በርበሬ እናስገባና አብረን እናቁላለዋለን በርበሬውን ካስገባን በኋላ ምንም ውሃ ሳንጨምር ከስጋው ጋር ሽት ያደረግን ማቁላላት አለብን በርበሬውን እንደዚህ በደንብ ካቁላላ ነው በኋላ ውሃ ጠብ ያደረግን ደግሞ እናቁላለዋለን አሁን ደግሞ ጨውና መከለሻ አስገባና አብሬ ያቁላላቸዋለሁ እንደምትመለከቱት ስጋው ቆንጆ ሆኖ ተቁላልቷል አሁን ደግሞ ያዘጋጀውትን ምስር አጥቤ ያስገባዋለሁ ምስሩንም ካስገባን በኋላ ውሃ ከማረጋችን በፊት ከስጋው ቁሌት ጋር አብረን እናቁላለዋለን ምስሩንም እንደዚህ በደንብ ካቁላላ ነው በኋላ ውሃን ከልስና እናበስለዋለን በመጨረሻም ቅቤን አስገባና ከእሳት አውጣዋለሁ
ይሄን ይመስላል ምርጥ ምስር በስጋ ወጥ። እንደወደዳችሁት እርግጠኛ ነኝ። አስተያየት ጥያቄ ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።